ኮሮና ብዙ ተጽዕኖ ነው ያመጣብን። በተለይ ትምህርት ቤት ላይ የሚሰሩ ስራዎች እንዳለብን የቆመብን መስተጓጎሉ አልቀረም፣ አልተስተጓጎልም። ስራው እየተሰራ ነው። ነገር ግን ያለፋል። ሰዎች እርቀታቸውን ጠብቆ የማድረግ ስራ፣ ማስክ እየለበሱ እንዲገቡ የማድረጉ ስራ ለመስራት ለእኛ ስራ ጫና ያለው እንጂ ስራውን አላስቀረም። አሁን እኛ ይሄ በሽታ መጣ ብለን ቤታችን ብንቀመጥ ይሄ የማያውቅ ማህበረሰብ እንዳለ ነው የሚያውቅ። ስለዚህ እነሱ ከሚያልቁ እኛ ራሳችን ጠብቀን ባለችን እውቀት ለህብረተሰቡ ቅና እየሰጠን ለህብረተሰቡ እያስተማን ራሱ እንዲጠብቅ ማድረግ አለብን። ይህን መስራቱ በራሱ ለራስ ትደስታል። የሚያውቅ ማህበረሰብ ራሱን ከበሽታው እንዲጠብቅ ማድረጉ ያስደስታል። ስለዚህ እኛ በበሽታው ፈርተን ቤታችን ተቀምጠን እነሱ ከሚጎዱ እኛ ራሳችን በምንጠብቅበት መንገድ ራሳችን እየጠበቅን ህብረተሰቡን እያሳወቅን ከበሽታው ራሱን እንዲጠብቅ ማድረግ ስራ መስራት አለብን ብለን ራሳችን ከዚህ ስራ እየ